የመልእክት ርዕስ ደስ አሰኙትና ተፈወሱ ይላል። አቤት አቤት ምን አልኩኝ? ደስ አሰኙትና ምን አልኩኝ? ደስ አሰኙትና ምን አርጉትና? እርሱን እግዚአብሔርን ደስ አሰኙትና ምን በሉ? በቃ ዛሬ አሁን ይሄ መልእክት የገባችሁ ሰዎች አሁን እግዚአብሔርን ደስ የሚያሰኝ ነገር ትጀምራላችሁ። አሁን ፎስት ፈውሳላችሁ። አሁን ቀንበራችሁ ይሰበራል። አሁን ታሪካችሁ ይቀየራል። አሁን ቤታችሁ ይባረካል። መቼ ነው? መቼ ነው? መቼ? እስኪ አሁን በሉ። አጨብጭቡና ተቀመጡ። እመልክት በደንብ ስሙ። ዕብራውያን ምዕራፍ 11 ከ4 ጀምሮ እስከ 6 አነባለሁ። እንደዚህ ይላል፣ አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመስክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። ቁጥር 5 ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮላታልና ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያመን ዘንድ ያስፈልገዋልና። እኔም እፈልገው ይዚን የጥክሱን ማሰሪያ ያለ እምነት ደስ ማሰኘት አይቻልም። እግዚአብሔር ደስ እንዲለው የምትፈልጉ ሰዎች እጃችሁን አሳዩኝ። ደስ እንዲለው የምትፈልጉ ሰዎች እግዚአብሔር መንፈስ ነው ግን ደስ እንዲለው የምትፈልጉ እጃችሁን ከፍ አድርጉ፣ ከፍ አድርጉ። ኢየሱስ ይባረክ። አሜን። እግዚአብሔር ደስ እንዲለው ትፈልጋላችሁ? ኦኬ። እግዚአብሔር በምንድን ነው ደስ የሚለው ካላችሁ፣ እግዚአብሔር በእምነታችሁ ደስ ይለዋል። አሜን። እምነት ማለት ሃይማኖት ማለት ግን አይደለም። የሆነ ሃይማኖት አባል ወይም የሆነ ሃይማኖት ስር መሆን ሳይሆን እኔ እያልኩ ያለሁት እምነታችሁ እግዚአብሔርን ደስ እንዲያሰኝ፣ ይሄ እምነታችሁ ምን መሆን አለበት? በእግዚአብሔር ቃል የተነገረውን እውነት ነግራችኋለሁ። እምነታችሁ ደስ ካለው እግዚአብሔር አሁን ማንኛውንም ነቀርሳ ከላይሽ ላይ ያነሳል። 27 ወር 30 ወይ 50 ዓመት የተሸከምከውን ያንን ጥያቄ አሁኑኑ ከዚህ ከመውጣት በፊት እግዚአብሔር አምላክ ይመልሰዋል። ምክንያቱ ምንድነው ካልከኝ፣ እግዚአብሔር አምላክ ስለ እምነታችሁ ደስ እንዲለው ካመናችሁ አሁን ትቀበላላችሁ። እስኪ አንድ ሰው አሁን እቀበላለሁ ይበል። እስቲ አጠገብ ያለውን ሰው ምንድነው ማምነው በለው። እስቲ ምን ልመን? እስቲ ምንድነው መጽሐፍ ቅዱስ ወይም እግዚአብሔር የሚፈልገው ምን እንዳምን ነው ንገሩት፣ ጠይቁት። አዎ ምንድነው እንድናምን የሚፈልገው? እምነት ማለት ወይም የሆነ ሃይማኖት ጴንጤ ወይ ፕሮቴስታንት ወይ ኦርቶዶክስ ወይ ሙስሊም ወይ ሂንዱ ወይ ቡድሃ ወይ ሺቱ ወይ ምን ምድር ላይ ያለው ሃይማኖት ውስጥ አንዱ ሆኖ መካተት አይደለም። እግዚአብሔር አምላክ ደስ የሚለው ምንድነው? እርሱ የተናገረው ቃል በርግጥ ለኔ ነው ብሎ የሚያምነውን ሰው ደስ ስለሚሰኝበት ያደርግለታል። እግዚአብሔር አምላክ እንዲህ ይላል፣ እርሱ ቁስልህን ይፈውሳል ጤንነትህንም ይመልስልሃል የሚል በኤርሚያስ መጽሐፍ ላይ የተጻፈ ቃል አለ። ማ እግዚአብሔር ምን ይላል? ጤንነትህን ይመልስልሃል፣ ከዛስ? ቁስልህን ይፈውሰዋል። ኦኬ። ይሄ በእግዚአብሔር ቃል ላይ ተጽፎ አይተህ ከሆነ ምንድነው የሚለው? እርሱ ጤናህን ይመልስልሃል ቁስልህንም ይፈውሳል። ይሄንን ቃል ስታምን እግዚአብሔር እዛ ደስ ይለዋል። ምን አይነት ካልኩሌሽን እንደሆነ አላውቅም። ምን አይነት ሂሳብ ሰምታል? ይኸውላችሁ ዝሙኝ፣ እርሱ ጤናህን ምን ይላል? ይመልሳል። ማን ነው እሱ? እግዚአብሔር ምን ይላል? ጤና ይመልሳል። ቁስልስ? ኦኬ። እግዚአብሔር ጤናህን ይመልሳል ቁስልንም ይፈውሳል ብሎኛል። ስለዚህ ጤናዬን እርሱ ይመልሳል ቁስሌንም እርሱ ይፈውሳል ስትል እግዚአብሔር ደስ ይለዋል። የእግዚአብሔር ደስታ ከተናገረው ቃል ጋር ተገናኝተ እርሱን የራስ ስታረግ ማለት ነው እግዚአብሔር ደስ የሚለው። ዛሬ አህዛብ በመናገራቸው በብዛት
የሚሰሙ እንደሚመስላቸው መጽሐፍ ቅዱስ ይናገራልና የፈለገ የሚያሳዝን ቃል ብትናገር እግዚአብሔር በመጽሐፉ ያላለውን ካልክ እግዚአብሔር ካንተ ጋራ አይገናኝ። እግዚአብሔር እንዲሰማው የሚፈልግ ሰው የተናገረውን የርሱን ያፉን ቃል በእምነት ተናገረው አሁንኑ ትፈወሳለ። አሁንኑ ተቀበለሽ ትሄጃለሽ። ለምን ቢባል የተናገረውን ቃል ካፉ ሲያወጣ ሁሉ ጊዜ እግዚአብሔር የሚናገረው ቃል ወዲያው እንደወጣ ህግ ይሆናል። አሜን። ደግመዋለሁ። እግዚአብሔር የሚናገረው ማንኛውም ቃል ካፉ ሲወጣ ወዲያው ህግ ይሆናል። አሜን። ለዚህ ነው እግዚአብሔር ቃሌ ከመልፍ ሰማይና ምድር ቢያልፉ ይቀላላል። ቀላሉ ነገር ሹው ሰማዩም ምድሩም ሹው ቢል በጣም ቀላል ነው። የኔ ቃል በፍጹም አያልፍም። ምን ብሏል? ጤናን መልሳለሁ። አሜን። ቁስልን ፈውሳለሁ። አሜን። ይህን ቃል የሚያምን ሰው ተነስቶ አሜን ይበል። አሜን። ይህን ቃል እመነውና እግዚአብሔርን ደስ አሰኘው። ከዛስ ወዲያው ፈውስን ያረጋግጥልሃ። አንድ ሰው አሜን ይበል። ይወላችሁ የሚያምኑ ሰዎች ናቸው ብዙ ታምራት ሲሆንላቸው ቆመው ሲመሰክሩ ያያችኋቸው ሰዎች። አሁን እግዚአብሔር የእንጀራ ልጅ ነው። በእምነት መካከል የናንተ መደረግ ወይም ለናንተ የሚያስፈልገው ነገር ለመፈጠር ይለያል። በእምነታችሁ መካከል አንዱ ካንዱ አይለይም። የናንተ እምነት እግዚአብሔር በዚህ ታምራት እንደሚያደርግ የእግዚአብሔር ቤት ውስጥ የሚነገረው ቃል ከህይወቴ ጋር ተገናኝቶ ዛሬ ይሰራል ካልክ ከሁሉ መካከል ላንተ ፈውስ ይመጣል። ላንቺ በረከት ይመጣል። አሜን። ላንተ ኃይል ይመጣል። አሜን። እንዴት ካልከኝ ቃሉን ስታምነው እግዚአብሔር ደስ ይለዋል። አሜን። ዛሬ እሱ የሚናገረውን ነገር ራሱ ተናግሮ ደስ እንዲለው የሚፈልግ ሰው እጆቹን ያንሳ። እግዚአብሔር ይባረክ። ቁጭ በሉ። የመጀመሪያው እግዚአብሔርን ደስ እንዳስታሰኝ ከፈለክ ታስረ ከሆነ የእግዚአብሔር ቃል ሲናገር ነፃ ያወጣኛል በል። አቤት። ምን በላልኩኝ? አንደኛ እግዚአብሔር ደስ እንዲለው የሚፈልግ ሰው አለ? እዚህ ውስጥ ፈውስ እንዲሆንለት የሚፈልግ ሰው አለ? እስኪ ነፃ ያወጣኛል በል። ይህን ቃል ከየት አመጣኸው? ከየት አመጣሁት? በእርግጥ እግዚአብሔር የሚናገረውን እኔ የምናገረውን ሳይሆን እግዚአብሔር ያለውን የምደግም ሰዓት ነው እርሱ ደስ የሚለው ካልከኝ፣ የእግዚአብሔር ቃል ሲናገር ዮሐንስ ምዕራፍ 8 ቁጥር 36 ላይ እንግዲህ ልጁ ኢየሱስ ክርስቶስ አርነት ቢያወጣችሁ አርነት ትወጣላችሁ። ነፃ የሚያወጣው ማን ነው? በቃ አንድ ሰው ተነስቶ እኔ ኢየሱስ ነፃ ያወጣኛል ካለ እግዚአብሔር ደስ ይለዋል። ዛሬ ሰውየው ይፈታል። ጮሁና ኢየሱስ ነፃ ያወጣኛል በሉ። ድገሙና ተናገሩ። ድገሙ ተናገሩ። ኢየሱስ ይህንን የተናገርከው በድርቅና ሳይሆን በእምነት ነው። በድርቅና አይደለም ይሰራው፣ በእምነት ነው። ንገረው። በድርቅና አይደለም ይሰራው፣ በልፍለፋም አይደለም ይሰራው። እርሱ የሚሰራው በቃሉ ነው በሉት። ምን አለን? ኢየሱስ ነፃ አውጪ ነው አለ። ስለዚህ ነፃ ያወጣኛል ስትል በቀጥታ ከቃሉ እውነት ጋር ስለምትገናኝ እግዚአብሔር ደስ ይለዋል። በርግጥ ዛሬ የታሰራችሁ በድግምት፣ በጥንቆላ፣ በአስማት፣ በመተት፣ በዘር ማንዘር የተቆለፈባችሁ የተደገመባችሁ እግዚአብሔር አምላክ ፊት ጮክ በሉና ኢየሱስ ነፃ ያወጣኛል በሉ። በጌታ በኢየሱስም አሁን ነፃ ትወጣላችሁ። ለምን ብትሉ ይሄ ቃል እውነት ነው። ቃሉን አምናችሁ ተናግራችሁ ከሆነ ነፃነታችሁን አሁን ትቀበላላችሁ። ለምን ቢባል ደስ የሚለው እግዚአብሔር የእርሱን ቃል አምናችሁ ስታውጁት ነው። በኢየሱስ ስም ይሆንላችኋል። እስኪ አንድ ሰው አሜን ይበል። ሁለተኛ እግዚአብሔር እረኛዬ ነው በሉ እስቲ። በቀላሉ ቀለል ያለ እውነት ነው የምነግራችሁ። ሌላውን እናንተ መጽሐፍ እያነበባችሁ ታወጣላችሁ። እስኪ እግዚአብሔር እረኛዬ ነው በሉ። እስኪ አምኖ ቃሉን በትክክለኛው እየገባችሁ እርሱ እግዚአብሔር እረኛዬ ነው በሉ። አሁን ከየት ተነስታችሁ ብትሉ እግዚአብሔር አምላክ ከተናገረው ከእውነት ቃል ተነስታችሁ ብላችሁት ከሆነ በፍጹም ከዚህ ስትወጡ
እስከ ሽምግልና ክፉ ነገር ላይ አትወድቁም። አሜን። በፍጹም ገደል ውስጥ አትገቡ። አሜን። የማይገባ ቋጠሮና ስራት ውስጥ ራሳችሁን አትጥሉ። አሜን። በፍጹም በጠላቶቻችሁ መንጋጋ ውስጥ አትወድቁም። አሜን። ክፉ ነገር ወደ ህይወታችሁ አይገባም። ለምን ካላችሁ እግዚአብሔር እረኛዬ ነው ብላችኋል። አምናችኋል። ስለዚህ ክፉ ነገር ወደ ህይወታችሁ አይመጣም። የእግዚአብሔር ቃል መዝሙር ምዕራፍ 23 ከአንድ ጀምሮ እስከ 3 እንደዚህ ይላል። ቁጭ በሉ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ምን ይለኛል? በረፍቷ ዘንድ ምን ይለኛል? ነፍሴን መለሳት። ስለ ስሙም በጽድቅ መንገድ ምን አለኝ? መራኝ። ስሙኝ፣ ይህን ቃል በትክክለኛው የተረዳ ሰው በፍጹም ሰው የፈለገ አይነት ክፉ ነገር ቢገጥመው ይሄ ሰው ግን ይህን ቃል ያመነው ሰው ግን ክፉ ነገር በሕይወቱ አይገጥመውም። ለምን? እግዚአብሔር እረኛዬ ነው። እስኪ እኔ በሉ እስቲ፣ የእግዚአብሔር ቃል ያለኝን ነኝ፣ እርሱ ያለኝን እኔ ነኝ፣ እርሱ የነገረኝን እኔ ነኝ። ሂድ ካለኝ እሄዳለሁ፣ ተነሳ ያለኝ እነሳለሁ፣ ይሆናል ያለኝ ይሆንልኛል። እንዴት ካላችሁ ከዚህ ከእግዚአብሔር ቃል። ዳዊት ይህን ቃል ከመናገሩ በፊት ምርምር አድርጓል ስለ እረኝነት። ዳዊት ብዙ ጊዜ በመጽሐፍ ላይ የእሱን ልምምድ ነው የሚጽፍልን። እግዚአብሔር እረኛዬ ነው፣ በለመለመ መስክ፣ በእረፍት ውሃ ዘንድ። የለመለመ መስክ ማለት ለበጎች the most important ቦታ ነው። በጣም ደስ የሚሰኙበት ቦታ። በጎች የለመለመ ነገር ካላገኙ መድከም ይጀምራሉ። በፀሐይ በጣም ሪዚስት ማድረግ ስለማይችሉ በድካም እንኳን ሊሞቱ ይችላሉ። ለዚህ ነው ሞቃት አካባቢ በጎች አይረቡም፣ በጎችንም ሰዎች አያረቡም። ወደ ምስራቅ አካባቢ ሙቀት ያለበት አካባቢ ብርሃማ ቦታ ላይ በጋታዩ ምንድነው የምታዩት? ፍየል ነው። በአጋጣሚ አይደለም። በጎቹ በተፈጥሮ ሙቀት ቦታ አይሆንላቸውም፣ እድሜያቸው ያጥራል። ዳዊት ይህንን አይቷል። የቱ ጋ ነው የሚፈልገው በግ? የለመለመ መስክ። በሌላ አባባል ቀዝቀዝ ያለ እርጥባማ መሬት ወይም አየሩ ተስማሚ የሆነ የማይወብቅ የማይሞቅ ቦታ ለበጎች ተስማሚ እንደሆነ አይቶ አንዱን ጻፈ። ከዛስ በረፍት ውሃ ዘንድ ምን ይለኛል? ይመራኛል። በጎች ጎርፍ እንደዚህ የሚሄድ ሻሻሻሻሻው የሚል እንደ ጎርፍ የሚሄድ ውሃ መጠጣት አይችሉ። በጎች የሚጠጡት ርፍ ያለ ጸጥ ያለ መሬት የያዘ ውሃ ነው። ሲንቀሳቀስ አይወድም፣ ምክንያቱም አፍንጫቸው ስገብቶ በቀላሉ ሊገላቸው ይችላል። ያቃሉ፣ ኔቸራቸው ነው። ጸጥ ካላል አይጠጡልህም በጎች። ዋው! ጌታ ስሙ ይባረክ። ስለዚህ ዳዊት ይሄንን አየና እግዚአብሔር አለ እረኛዬ ነው። ይሰማል? እኔን በማይመቸኝ ቦታ አያስቀምጠኝም፣ የማይመች ነገር ደግሞ አይሰጠኝም አለ። ለምን ብትሉ ልክ እንደ በጎቹ እግዚአብሔር ለእኔ ጠባቂ ነው። አንድ ሰው እዚህ ውስጥ ይህንን ቃል አምኖ እግዚአብሔር እረኛዬ ነው ሲል እግዚአብሔር በሰማይ ደስ ይለዋል። እግዚአብሔር ደስ ካለው እነግራችኋለሁ፣ ክፉ ነገር ወደ ቤታችሁ፣ የማይመቻችሁ ነገር እናንተ ቤት፣ ኢኮኖሚ የሚያንገጫግጫችሁ፣ መካንነት የበዛባችሁ፣ ዛሬ ይህን ቃል ተናገሩ፣ እግዚአብሔር እረኛዬ ነው በሉ። ጮክ በሉ። እግዚአብሔር እረኛዬ ነው በሉ። እነግራችኋለሁ እግዚአብሔር አምላክ በሚገርም ክብር ወደ ሕይወታችሁ ይመጣል። እንዴት ካላችሁኝ እግዚአብሔር በእረኝነት ስለጠራችሁት ይገለጥላችኋል። በሕይወታችሁ ጭንገፋ ከዛሬ ጀምሮ ይቆማል። እስኪ አንድ ሰው አሜን ይለኛል። የሚያምን ሰው ጮሆ አሜን ይበለኝ። ለምን? የተናገረውን ቃል አምነ ስትናገር እግዚአብሔር ምን ይለዋል? አጠገባ ያለውን ሰው
አንተ የምትፈልገው ምንድነው በሉት። በዛ ጉዳይ ላይ እግዚአብሔርን ደስ የሚያሰኘውን እምነት ማመን ትችላለህ ወይ በሉት። ስለዚህ አሁን ትቀበላለህ በሉት። አሜን። ደስ የሚለው ነገር ማድረግ የሚችል ሰው አለ እዚህ ውስጥ? ሲጆቻችሁን አንሱ። በዘመኔ በሉ የማይመቸኝን ትዳር፣ የማይመቸኝን ስራ፣ የማይመቸኝን ህይወት አይሰጠኝም። እርሱ እግዚአብሔር እረኛዬ ነውና ወስዶ ከፍታ ላይ ያስቀምጠኛል፣ የሚመቸኝም ብቻ ያደርግልኛል። አሜን ሃሌሉያ። የሚመችህን ብቻ ያደርጋል። ለምን? እርሱ እግዚአብሔር እረኛ። በጌቱ በህይወት ማትኖርበትን ነገር እንደማያረግላት እረኛው ለበግ የማይመች ነገር በህይወታችሁ እንደማይሆን ልክ እንደዚሁ እንደተናገረ እንደዛው በኢየሱስ ስም ይሆንላችኋል። እስኪ አንድ ሰው ጮሆ አሜን ይበል ባካችሁ። እስኪ ከዚህ በላይ እግዚአብሔር እረኛዬ ነው በሉስ። አንድ ሰው እዚህ ውስጥ እግዚአብሔር ደስ እንዲለው ያድነኛል ይበል። ሶስተኛ አይሰማም? አይሰማም? ምን አላችሁ? ይህ ቃል በእግዚአብሔር እውነት ውስጥ ስለ ማዳን ተነግሮ የማዳኑን ቃል ወስደ ለራስ አርገው ከሆነ ካለብህ ከየትኛውም ነገር ዛሬ ትድናለህ። ከዚህ እምነት ቃል ጋር የተገናኘ ሰው ዛሬ ይድናል። እግዚአብሔር ቃል ትንቢተ ኢሳይያስ ምዕራፍ 38 ቁጥር 20 ላይ እግዚአብሔር ያድነኛል አለ። አይቻኑ ፍራክ አንድ ሰው ብድግ ይበልና እግዚአብሔር ያድነኛል ብሎ። ስለዚህ በእድሜያችን ዘመን ሁሉ በእግዚአብሔር ቤት ቅኔዎችን አውታር ባለው ዕቃ እንዘምራለን አለ ኢሳይያስ ሲናገር። በምን ካላችሁ አራት ነጥብ ወይም ድርብ ሰረዝ አድርጎ የተሰራው የተጠቀሰውና የተከፈለው ቃል እግዚአብሔር ያድነኛል። እጆቻችሁን አንሱ። የእግዚአብሔር ቃል እንደተጻፈ ይሁን። ስትጸልዩ እንኳን እየተንጎራደዳችሁ ስትጸልዩ፣ በሆነ ነገር ስትያዙ ማካሩ ቫሺያ ፑራ ባዲያማ ብላችሁ እየጸለያችሁ የእግዚአብሔር ቃል በኢሳይያስ 38 ላይ እንደተጻፈ ቃሉ ሲናገር በሉ እግዚአብሔር ያድነኛል እንደሚል ዛሬ እናገራለሁ። መዳኔ አሁን ይሆን ዘንድ አውጃለሁ። እግዚአብሔር ያድነኛል። እግዚአብሔር ያድነኛል። ዳንኤል የዳነው በዚህ ቃል እርሱ ያድናል። ባያድነኝም ግን ላንተ ምስል አልሰግድም ነው ያለው። ነገር ግን ቃል ሲናገር ምን አለ? እግዚአብሔር ከዚህ እሳት ምን ይለኛል? ይሄን ቃል ስትናገረው በሰማይ ደስ ይለዋል። በቃ እግዚአብሔር አንተን አለመርዳት አይችልም፣ አለማዳን አይችልም። የሚያምን ሰው እጆቹን አንስቶ ኢየሱስ ያድናል ይበል። ኦ እግዚአብሔር ደስ ማሰኘት የሚፈልግ ሰው ኢየሱስ ያድናል ይበል። ዛሬ ትድናለህ። ዛሬ ትድኛለሽ። ትድናላችሁ። ያድናችኋል። ጌታ ያድናችኋል። እድናለሁ የሚል ሰው አሜን። እድናለሁ የሚል ሰው አሜን። አሜን አሜን። አራተኛ እግዚአብሔር ተአምራት ያደርጋል። ይህንን ቃል የሚናገር ሰው ዛሬ ተአምራት ይሆንለታል። እስኪ አንድ ሰው ጮሆ እግዚአብሔር ተአምራት ያደርጋል ይበል። ይህን ቃል ደግመ ብለው የእግዚአብሔር ቃል ሲናገር ኢዮብ በዘመኑ መካከል ተስፋ ቆርጦ ልጆቹ ከሞቱ እርሱም ቁስላም ወይም ደግሞ የማይድር ቁስል ወይም ነቀርሳ ከተሰጠው በኋላ ተስፋ ቆርጦ የነበረውን ሰው እንዴት አድርጎ በተአምራት እንዳወጣው ካየ በኋላ የእግዚአብሔርን ተአምራት ጻፈ። መጽሐፍ ቅዱስ ኢዮብ ምዕራፍ 5 ቁጥር 8 እና 9 ላይ እንደዚህ ይላል፣
የማይመረመረውን ታላቅ ነገርና የማይቆጠረውን ተአምራት ያደርጋል። አሜን። ሲጆቻችሁን አንሱና ማጄባ አራዲያማ አንዳንዶቻችሁ በፎስ አይደለም በተአምራት ነው የነገራችሁ የሚፈታው። አሜን። በቃ ተአምራት ማለት የሆነ እባጭ ስትወጣ የለም። አሜን። ኤችአይቪ ስትወጣ የለም። አሜን። ድህነት ስትወጣ የለም። አሜን። የሆነ ነገር ባንክ ቡክስ ገብቶታ ያለ መካንነት ከዚህ ስትወጣ የለም። አሜን። ኦ አያለው በሚቀጥለው 4 ሳምንት ውስጥ ጸንሰሻል የሚል ሪፖርት እጆችሽ ላይ ገባ። አንድ ሰው አሜን አላለም? አሜን ይበል ባካችሁ። በቃ ከዚህ ስትወጣ አሜን። መጽሐፉ ሲናገር የማይመረመረውን ታላቅ ነገርና የማይቆጠረውን ተአምራት uncountable ሊቆጠር የማይችል ተአምራት ያደርጋል። አሜን። ለምንድን ነው ኢዮብ እንደዚህ ጻፈው የማይቆጠር ያለው ካልከኝ ተአምራቶች በእግዚአብሔር ፊት ተደርገው ከዛ ከምድር ፍጥረት ጀምሮ እስካሁን ድረስ ይሄው እየተደረጉ ነው። አሜን። ዛሬም ይደረጋል ወደፊትም ይደረጋል። አሜን። ልቁጠር ብትል በምድር ሺ ቤት ትላለ ሚሊየን ቤት ትላለ ትሪሊየን ኳትሪሊየን ቴታሊየን ዴሳሊየን ምናምን ይያልክ በቃ ቁጥር የለም። ከዛ በኋላ ይስማል መጽሐፍ ሲናገር ታላቅ ነገርንና የማይቆጠረውን ተአምራት ምን ትላለ ታደርጋል። ይሄንን ለእግዚአብሔር ለራሱ የተናገረውን ቃል ስትነግረው እርሱ ደስ ይለዋል። አሜን። ለምን ስለ ተአምረኛነቱ ገብቶሃል? ዛሬ ጉዳያችሁን መልሳችሁን በተአምራት መቀበል የምትፈልጉ ሰዎች እጆቻችሁን ዘርጉ። አንካውንተብል የማይቆጠሩ ተአምራቶች በህይወታችሁ ጀመሩ። አንድ አይደለም ሁለት አይደለም። ኦ አንድ ሰው አሜን አላለኝም? በጭንገፋ ስትለው በትዳር ስትለው በቤት ስትለው አንተ ቤት ራሱ ቁጥር የሌለው ጉዳይ አለ አይደለም? እግዚአብሔር የማይቆጠር ተአምራት ያደርጋል። ለአንድ አማኝ እናገራለሁ ጮህና የማይቆጠር ተአምራት ይሆናል። በልባክ ጮህና የማይቆጠር ተአምራት ይደረግልኛል በሉ። ጮህ ባካ አሜን በልና እንደዚህ ማን ነው የሚጮህ ባካችሁ? ደስ ያለው ሰው እርሱን እግዚአብሔርን ደስ አሰኘውና ፈውስን ተቀበል በሉት። አጠገባችሁ ያለው ሰው ተቀበል በሉት። እርሱን ደስ አሰኘና ፈውስን ተቀበል በሉት። ያለውን ቃል ድገመው በሉት። ነፃ ያወጣኛል፣ ያድነኛል፣ እረኛዬ ነው፣ የማይቆጠር ታምራት ያረጋል። ተናገር እስቲ፣ ያድነኛል፣ እረኛዬ ነው፣ ታምራት ያረጋል፣ የማይቆጠር ታምራት ያረጋል። በኔ ላይ ታምራት ይሆናል። እናገራለሁ ዛሬ እንዳልኩት እንደተናገርኩት እንዲሁ ይሆንልኛል። ያድነኛል፣ ነፃ ያወጣኛል፣ እፈታለሁ፣ ታሪኬ ይቀየራል። የማይቆጠር ታምራት በሕይወት ይሆናል። አሜን። ጩህና ሆነ በልባከ እልልታ ለጌታ ለኢየሱስ ጩህና ማራጃ ባጋዲያ ቦሶ ፖሮዲያ ኢየሱስ ክርስቶስ ጌታ ነው። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።